አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ ኦል ስታንዳርድ ነው። በማህበራዊ ህይወት ፕሮግራማችን ዛሬ ይዤላችሁ የቀረብኩት በቤት ውስጥ በቀላሉ የምናዘጋጀውን ስፕሪስ ጁስ ነው። ይህ ስፔሻል የሆነ ጁስ የሚዘጋጀው ከስድስት አይነት አትክልቶች ሲሆን በጣም ቀለል ያለ የሚጣፍጥና ለአይን የሚማርክ ውብ የቤት ጁስ አሰራርን ነው የማሳያችሁ። ማንጎ አለ፣ ፓፓያ፣ አቦካዶ፣ ሀብሃብና ሙዝ እነዚህን አንድ ላይ አድርገን በቀላሉ እንዴት ማጣጣም እንችላለን በጁስ። በአትክልት እነዚህ ተቆርጠው ቢቀርቡልን አንድ ላይ መብላት በጣም ፓንቻቸው በጣም ማችም ማያደርግም ያስቸግራል። በመጀመሪያ የሚያስፈልጉኝን እነዚህን የአትክልት አይነቶች ማዘጋጀት ይኖርብናል። እነዚህን አትክልቶች ምናልባትም እንደ ብዛቱ ነው የሚሆነው። ለነገሩ ነው ያዘጋጀሁት ግማሽ ኪሎ በሳል ፓፓያ አዘጋጅቻለሁኝ። በሁለተኛ ደረጃ 1 ኪሎ በሳል ማንጎ አለኝ። ሶስተኛ ግማሽ ኪሎ የሚሆን በሳል ብርቱካን አለኝ። በአራተኛ ደረጃ 1 ኪሎ በሳል አቦካዶ አለኝ። አምስተኛ ግማሽ ኪሎ ሙዝ አለኝ እና 2 ኪሎ ቀይ ሀብሃብ ነው ያዘጋጀሁት። እነዚህን ስድስቱንም አይነት የአትክልት አይነቶች ካዘጋጀን በኋላ እነዚህን አትክልቶች ሁሉንም በንጹህ ዕቃ አጥበን በዚህ መልኩ እናቀርባቸዋለን። በእንዲህ መልኩ እናዘጋጃቸዋለን። ቀጥሎም ሁሉንም ግማሽ ግማሽ እያደረግን እየከፈልን ውስጥ ፓርቱን እናየዋለን። ሁሉንም ግማሽ ግማሽ ከፍልና ውስጡ ላይ ያለውንም እንዲሁ አሳያቸዋለሁኝ። የውስጥ ፓርቱ ደግሞ እንደምታዩት ይሄንን ይመስላል። ብርቱካኑም ተቆርጧል፣ በሳል ነው። አቦካዶ ማንጎ አለ። ይሄ ደግሞ የማንጎ ቁራጩ የሚያምር ውብ የሆነ ማንጎ ማለት ነው። እንዲሁ ብሉኝ ነው የሚያሰኘው። ነገር ግን እኛ ጁሱን እንሰራዋለን። አቦካዶውን በዚህ ልክ በሳል የሆነ አቦካዶ ነው። ቆርጦ መብላት የሚቻል ነው። ብዙም እንትን ያለ አይደለም። ግን በተቻለ መጠን ጥሬ ባይሆን ይመረጣል። ከለሩም እንደምታዩት ነው። ፓፓያውም እንደውም ልብ ቅርጽ የሆነች ፓፓያ ነች። ፍሬም የላትም። እንዳጋጣሚ ሆኖ ግማሽ ኪሎ ፓፓያ ነበረች። ቁርጡም ይበላል። ነገር ግን እንደዚህ ጁሱን እንሰራዋለን። ሙዙም በሳል የሆነ ሙዝ ነው። ሀብሃቡ ልዩ ነው። በዚህ መልኩ ቆርጠን እናዘጋጅና ዘን በዚህ ሳህን ላይ ለብቻው እናደርገዋለን። ሙዙን፣ ፓፓያውን፣ ማንጎውንና ሀብሃቡን ማለት ነው። እዚህን አራቱን አንድ ላይ እናረጋቸዋለን። እዚህ ውስጥ ሙዝ አለ፣ ሀብሃብ አለ፣ ፓፓያ አለ እና ማንጎ ማለት ነው። እነዚህን በዚህ መልኩ ካዘጋጀናቸው በኋላ በጁስ ዕቃው ጨምረን አንድ ላይ በጁስ ዕቃው ካደረግን በኋላ ስኳር ጨምረን እንደዚህ ፈጭተን እናዘጋጀዋለን። ይሄን ለብቻው በሌላ እንገለብጥና እንደገና አቦካዶውን ከብርቱካን ጭማቂው ጋር እዚህ ጋር የብርቱካን ጭማቂ ውሃውን እንደ መፍጫ ነው የምንጠቀመው። አቦካዶን ለመፍጨት ውሃ እንጠቀምም። በብርቱካኑ ጁስ እንፈጨዋለን። ውሃን ጨምረን ለሙሉ ወፍራም አቦካዶ ስኳር ጨምረን ከፈጨነው በኋላ እንደዚህ እናዘጋጀዋለን ማለት ነው። ይሄ ተፈጭቶ የተዘጋጀው አቦካዶ ስኳር ተጨምሮበት በዚህ መልኩ ይዘጋጃል። እኔን ካዘጋጀን በኋላ እንደምታዩት አንድ ጁስ መፍጫ ነው ያለችኝ። እሷ ላይ እንደዚህ አድርገን እናዘጋጅና ቀጥታ በቃ ስራ ጨረስን። እቺ ደግሞ ጣና ሐይቅ ዳር የምትገኝ ከባህር ዳር ነው ያመጣኋት አዲስ አበባ እና ይቺ አትክልት ማቅረቢያ እንደምታዩት የተረፈረፈውን ከጁስ መፍጫነት የተረፈውን የፍራፍሬ ማቅረቢያ በዚህ የፍራፍሬ ማቅረቢያ እናዘጋጀዋለን። እሱን ለብቻው በጁሱ በጣም ውስጥ የተነካው ቀሪውን ይሄንን ይጎምጣል ማለት ነው። ማሟያ ነው ይሄ። ይሄን በማሟያነት እንግዲህ እንደዚህ ለብቻው እናቀርበዋለን። ጁሱን ደግሞ ለብቻው እሱንም በብርጭቆና በማቅረቢያው እንደዚህ አድርገን አንድ ላይ ለብቻው እናዘጋጀዋለን ማለት ነው። እንግዲህ ባለው ጀማልክ በብርጭቆ መግዳት ነው።
የሚጣፍጥ ለየት ያለ ጁስ ነው ይሄ። እንግዲህ በኮሮና ዘመን ያው ከቤት አትውጡ ስለተባለና ውጭ ያለውንም ጁስ ለመጠጣት ትንሽ በሰው እጅ የተዘጋጀው ትንሽ አስቸጋሪ ስለሚሆን አትክልቶቹን አጥበን እንደዚህ እናዘጋጃቸዋለን። እኛ በቤት ያዘጋጀነው ጁስ ይሄን ይመስላል። አትክልት የፈለገም አትክልቱ አለ። የተዘጋጀው ጁስ ይሄን ይመስላል። ስለዚህ በቀላሉ እንደዚህ አድርገን የሚያምር ጁስ መስራት እንችላለን። ይሄንን ለማሳየት ነው። ስለተከታተላችሁኝ አመሰግናለሁ። ሼር፣ ሰብስክራይብ እንዳትረሱ። በዩቲዩብ የምሰራቸው ቪዲዮዎች በቀላሉ እንዲደርሳችሁ ሰብስክራይብ አድርጉ ቻናሌን። ያው ሌሎች የቴክኖሎጂ ቪዲዮዎች ይኖሩኛል። እነዚህ በማህበራዊ ፕሮግራሞቻችን የምናቀርባቸው አንዳንድ ቪዲዮዎች ናቸው። በመሃል ጣልጣል እናደርጋለን። በብዛት ግን ፎከስ የምናደርገው የኮምፒውተርና ሪሌትድ የሆኑ ነገሮችን ነው የምናየው። ቀጣይ የሞባይል ትሪኮችንና የኮምፒውተር ሾርትከቶችን እናያለን። ሰላም አለይኩም ወራህመቱላሂ ወበረካቱ።